የተባበሩት መንግስታት ድርጅት በኢትዮጵያ ድርቁን ለመቋቋም ያጋጠመውን የፋይናንስ ክፍተት ለመሙላት ይፋዊ የገንዘብ ማሰባሰቢያ ዘመቻ ጀመረ የተባበሩት መንግስታት ድርጅት በኢትዮጵያ ኤልኒኖ ያስከተለውን የምግብ እጥረት ለመቋቋም ያጋጠመውን የፋይናንስ ጉለት ለመሙላት የሚያስችለውን ገንዘብ ለመሰብሰብ የዘጠና ቀና ዘመቻ ትናንት በይፋ ጀምሯል የተባበሩት መንግስታት ድርጅት የሰብዊ ድጋፍ ማስተባበሪያ የኢትዮጵያ ቢሮ ትናንት ይፋ እንዳደረገው የአየር ንብረት ክስተቱ በኢትዮጵያ በመጣዊ ዝናብ እጥረት ምክንያት ሚሊዮን ሰዎች ለምግብ እጥረት ተረጋግጠዋል ለምግብ ጥረት የተዳረጉትን ዜጎች ለመድረስም መንግስት 14 ቢሊዮን የአሜሪካ ዶላር እንደሚያስፈልግ መግለጹም ይታወሳል የፌድሪ መንግስት የድርጉን ተጽዕኖ ለመቋቋምና በዜጎች ላይ ምንም አይነት ጉዳት እንዳያደርስ የልማት ፕሮጀክቶቹን እስከ ማጠፍ ድረስ ሄዶ አስፈላጊውን ድጋፍ እንደሚያደርግም አረጋግጧል ባለፈው የካቲት ወር ላይ ይፋ ባደረገው ሀዝ መሰረትም መንግስት እስካሁን 38 ሚሊዮን የአሜሪካ ዶላር በመመደብ ምግብንና ሌሎች አስፈላጊ እርዳታዎችን በማቅረብ ላይ ይገኛል የተባበሩት መንግስታት ድርጅት ትናንት ይፋ ባደረገው የፋይናንስ ማሰባሰቢያ ሰነድ ላይ እንዳስታወቀውም እስካሁን የኢትዮጵያ መንግስት የመደበው 380 ሚሊዮን የአሜሪካ ዶላር ታክሎበት ለድርቁ ምላሽ ለመስጠት የተገኘው ገንዘብ 758 ሚሊዮን የአሜሪካ ዶላር ነው መንግስት አሁንም ቀዳሚ የፋይናንስ ምንጭ ሆኖ መቀጠሉን ያነሳው የተባበሩት መንግስታት ድርጅት መግለጫ አለም አቀፉ ማህበረሰብ የድርቁን ጉዳት ለመቋቋም የፋይናንስ ድጋፍ ማድረግ የሚገባበት ጊዜ አሁን ነው ብሏል። የተባበሩት መንግስታት ድርጅት የሰብዊ ድጋፍ የኢትዮጵያ አስተባባሪ አሁና አይዛን ኩዋ ኡኑቺ እንዳሉትም መንግስት ፋይናንስን በቀዳሚነት በማቅረብ የተለያዩ ዘር ፎችን አስተባብሮ ለድርቁ ምላሽ በመስጠት ላይ ይገኛል ባለፉት ጊዜ ድርቅ በኢትዮጵያ የሰው ሕይወት አጥፍቶ እንደነበረ ያስታወሰው ድርጅቱ ዛሬ ላይ የመንግስትና የልማት አጋሮች የቅድመ ማስጠንቀቂያ ስርዓትና ስራዎቻቸው ይህን ማስቀረቱን አንስቷል አሁን ለዓለም አቀፉ ማህበረሰብ እያቀረብን ያለነው የፋይናንስ ድጋፍ ህይወትን የመታደግ ጉዳይ ሳይሆን መንግስትና ዓለም አቀፍ የልማት አጋሮቹ ባለፉት አስር ዓመታት በአገሪቱ ያመጡትን የልማት ስኬት የማዳን ጉዳይ ነው ብለዋል አስተባባሪዋ መንግስት ያዘጋጀው ሁለተኛው የድገትና ትራንስፎርሜሽን እቅድ የኢትዮጵያን አስገራሚ ጉዞ እንደሚያስቀጥል ተስፋ የተጣለበት ነው ያሉት አሁና አይዛካኑ ኡኑቺ የአገሪቱን ያለፉት ዓመታት ስኬት ለመጠበቅ በአስቸኳይ መንቀሳቀስ አለብን ብለዋል ይህንን ማድረግ የሚቻለው አስቸኳይና ጉልህ የሰብአዊ ድጋፍን በማቅረብ ነው ሲሉ አሳስበዋል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው